ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች እንደምናላችሁ እኔ እግዚአብሔር ይመስገን በጣም ደና ነኝ ሀተታ ቻነል እንደምታውቁት የታፈኑ እውነቶችን የተደበቁ ሀቆችን የምንገልጥበት የምናትትበት መድረካችን ነው በፖለቲካ ጉዳዮች በታሪክ ጉዳዮች ወቅታዊ በሆኑ ጉዳዮች ዙሪያ የተለያዩ በርካታ መረጃዎችና ማስረጃዎችን ያቀረብን እውነታው እንዲታወቅ ለህዝብ የምናቀርብበት መድረክ ነው ስለዚህ ሀተታን እንድደግፉ ሀተታን እንድታሳድጉ እንዲያድግ እንዲመነደግ የበኩላችን አስተዋጽኦ ሰብስክራይብ በማድረግ እንዲሁም ለዚህን ቪዲዮዎች ላይክ በማድረግ አልጎሪዝሙ ሽ እንዲያደረገው ማለት ነው ላይክ ኮሜንት በማድረግ እንድትተባበሩ ጥሪያችን እናቀርባለን ጆይን የሚለውን ተጭናችሁ አባል እንድትሆኑ እንጠይቃለን እናመሰግናለን እንግዲህ የዛሬው ርዕሰ ጉዳይ አጠር ባለመልኩ የምናቀርበው የመረጃ ቲቪው ዳይሬክተር ኤሊያስ ክፍሌ ማን ነው የሚለው ነው ምክንያቱም አሁን በተለይ ባሉ ወቅታዊ በሆኑ ፖለቲካ ጉዳዮች ስሙ እየተነሳ እያየን ነው እንዲሁም እኔ ደግሞ በቅርበት ማንነቱንም ስለማወቅ ቤተሰቡንም ስለማወቅ የውሸት መረጃዎች ሲሰራጩ እያየው ነው አዲስ ነገር አይደለም ነገር ግን የመረጃ ቲቪ ዳይሬክተር ኤልያስ ክፍሌ ወጥቶ አይናገርም ምክንያቱም ከስራ ሀላፊነት አኳያ ይመስለኛል ሆኖም ግን የውሸት መረጃዎች በተለይ በተለይ አንዴ ኤልያስ ክፍሌ ኤርትራዊ ነው ከሻቢያ ጋር በማያያዝ ማለት ነው ያሉ የውሸት የስም ማጥፋት ስራዎች ሲሰሩ ቆይተዋል ይሄ ደግሞ በፍጹም ትክክል ያልሆነ መረጃ ቲቪ ያለውን አበርክቶን አስተዋጽኦ ሁላችንም እናውቃለን መረጃ ቲቪ በተለይ አሁን ባለው ሁኔታ ለአማራ ህዝብ ተጋድሎ ለፋኖ ተጋድሎ ከፍተኛ አስተዋጽኦ እያደረገ ያለ ፕላትፎርም ነው መረጃ ቲቪ ስለዚህ የመረጃ ቲቪ ዳይሬክተር ደግሞ ማንነቱ ላይ ጥያቄ ሲነሳ ህሊና ያለው ሰው ና በቅርበት የሚያውቅ ሰው መናገር ግዴታ ነው ዬ ስለማስብ ነው ይሄንን እየተናገር አንዴ ኤልያስን አንዴ ኤርትራዊ አንዴ ኦሮሞ እያደረጉ የሌለውን ማንነት የውሸት ማንነት እየለጠፉ ከፍተኛ የስም ጥፋት ፕሮፓጋንዳ የሚሰሩ ኃይሎች እዚህም ምዛም አሉ ይሄ ደግሞ አንገት የሚያስደፋ ዲሞራላይዝ የሚያደርግ ያው እሱ እንደ ብረት ፌሮ የጠነከረ ሆኖ ተገኝቶ ነው እንጂ አንድ ሰው ወጥቶ ስለ ሳይናገር ሌሎች የውሸት ማንነት ሲለጥፉበት ይሄ ደግሞ የተጀመረው በግንቦት ሰባት ኃይሎች ነው ምክንያቱም ኤልያስ ክፍሌ ግንቦት ሰባቶችን ያጋለጠ ሰውም ነው በዚህ ምክንያት እንደ ጸፋ የተለያዩ አካላት ሲያደርጉ የነበረው ምንድነው የውሸት ማንነት ክፍሌ የሚለውን ስም በተለይ ተጠቅመው አንዴ ክፍሎም እያሉ ሁሉ የውሸት ማንነት ሲሰጡት ቆይተዋል አንዴ ደግሞ አሁን ደግሞ ኦሮሞም የሚሉ ሁሉ ታይተዋል እና ይሄ ፈጽሞ ውሸት ነው እንዲህ አይነት ነገሮች በጣም መጥፎ ናቸው በሁላችንም ላይ በእኔም ላይ እንዲህ አይነት የውሸት ዘመቻዎች ተከፍተው ነበር ስለዚህ እኛ ላይ የሚከፈትብን ዘመቻ አሁን እኔ በግሌ እኔ ላይ እንዲህ ያለ የውሸት ዘመቻ ሲከፈት ወጥቼ ስለተናገርኩ ራሴንም ስለተከላከልኩ ውሸትነቱ ይታወቃል ማንነቴም በግልጽ የሚታወቅ ስለሆነ በግልጽ የተናገርኩትም ስለሆነ ብዙ ርቀት ሊሄድም አይችልም ሆኖም ግን በተለይ ለህዝብ የሚለፋ ለህዝብ የሚሰራ ስራው ምስክሩ የሆነ ሰው እንዲህ አይነት ነገር በፍፁም ትክክል አይደለም እና ለህዝባችን የሚለፉ ሰዎች ማንነታቸውን ማወቅ ያስፈልጋል እንግዲህ በስራው ስራው ራሱ ስለሚመሰክር ብዙም ስለ ስራው መናገር አስፈላጊ አይደለም ቀደም ብሎ ያለው እንግዲህ እኔ እንኳ በማቀው በቅርበት ቤተሰቡንም ስለማውቅ ነው የምናገረው ሀላፊነትም የሚሰማን ሰዎች ህሊና ያለን ሰዎች በቅርበት የምናውቀውን ነገር ውሸት ሲነዛ ውሸት ሲወራ ዝም ማለት ግፍ ነው እና ለዚህም ነው የምንናገረው ላለፉት 30 ዓመታት እንግዲህ እሱ የሚታወቀው ኢትዮጵያን ሪቪው የሚባል ጋዜጣ ወያኔን ህወሀትን ያንቀጠቀጠ በእንግሊዘኛ ጽሁፎች የተለያዩ አርቲክሎችን በማውጣት ኢትዮጵያን ሪቪው በኤልያስ ክፍሌ ነው ይሄ ጋዜጣ ሲመራ የነበረው ይሄ ባለፉት ሰላሳ ዓመታት ከሰራቸው ስራዎች ዋናና ተጠቃሽ ከሆኑት መሀል ነው እንዲሁም ደግሞ ፕሮፌሰር አስራት በነበሩ ጊዜ እሳቸው ሲታሰሩ ሰላማዊ ሰልፍ እየወጣ እሳቸው እንዲፈቱ በእሳቸውም ላይ የሚደርሰውን ግፍ በማሳወቅ ጋዜጣ ላይ የታተመለት አለም አቀፍ እንቅስቃሴ ሆኖ የሚቆጠር ነው የፕሮፌሰር አስራት ወልደየስ ድምፅ ሆኖ የታገለ ነው ኤልያስ ከዚህም በተጨማሪ ግንቦት ሰባቶች የሚሰሩትን ስራ ቦታው ድረስ ሄደው በማየት የሚሰራው ስራ ህዝብን እያታለሉ ነው በሚል ግንቦት ሰባቶችን ማጋለጡ የሚታወቅ ነው እንዲሁም እነ አላሙዲ እንዲሁም ወያኔዎች ኤልያስ ክፍሌን በዚሁ ስራው በኢትዮጵያን ሪቪው ወያኔን ስላጋለጠ እነዚህን ሁሉ ሰዎች ስላጋለጠ ከሰውት ማለት ነው በአለም አሉ የሚባሉን ሎየሮች ወይም ጠበቃዎች ቀጥረው ከሰውት ብቻውን ከነሱ ጋር ተካሶ እነሱን በዝረራ ያሸነፈ ሰው ኤልያስ ክፍሌ ማለት ይሄ ነው አሁን ደግሞ በመረጃ ቲቪ እንደሚታወቀው መረጃ ቲቪን በዳይሬክተርነት በመምራት መረጃ ቲቪ የሚሰራውን ስራ ለህዝብ የሚያቀርበውን ያደረገውን አበርክቶ በዋናነት የሚመራ ሰው ነው መረጃ ቲቪ ደግሞ አገዛዙ በህዝባችን ላይ እየፈጸመ ያለውን ግፍ ለመላው እንግዲህ መረጃ ቲቪ እስከ 30 ሚሊዮን ህዝብ ድረስ የሚደርስ ነው በሳተላይቱ ስለዚህ እስከ ገጠር ድረስ ያለውን ህዝብ ያነቃ ከፍተኛ ስራ የሰራ ነው ይሄ ያው በመረጃ ቲቪ ውስጥ ያሉ የተለያዩ ሚዲያዎች የሰሩትን ስራ መረጃ ቲቪ ፕላትፎርሙን ሰጥተው የነዚህ ስራዎች በመረጃ ቲቪ በኩል ወይም አማካኝነት የቀረቡ የተሰሩ ስራዎች ናቸው ስለዚህ የመረጃ ቲቪ የህዝብ ድምፅ ነው መረጃ ቲቪ ለህዝብ የቆመ ፕላትፎርም ነው የህዝባችን ድምፅ ነው አሁን ደግሞ ወቅታዊ በሆነው ጉዳይ በአማራ ትግል በፋኖ ትግል ቀደምት የሆነ ፕላትፎርም ነው ማለት ነው ከዚህ ባለፈ ግን የኤልያስ ክፍሌን ማነት በተመለከተ በተለይ አንድ ኤርትራዊ አንዴ ኦሮቦ የሚለው ነገር ፈጽሞ ውሸት መሆኑን ማጋለጥ ስለሚያስፈልግ እኛም በቅርበት አሁን እኔ በቅርበት ስለማውቅ ቤተሰቡንም ስለማውቅ እናገራለሁ ማለት ነው ኤልያስ ክፍሌ ማለት እንግዲህ ኤልያስ ክፍሌ አባት ልጅ ክፍሌ ሰይፉ ይባላሉ ክፍሌ ሰይፉ ማለት በጃን ሆይ ዘመን በንግድ ስራ የሚታወቁ ክፍሌ ሰይፉ ጀነራል ትሬዲንግ የሚባል የእርሻ የድንጋይ መፍጫ የወርቅና የክሬሽር የክሬሸር ቢዝነስ የነበራቸው ኮንስትራክሽን ኩባንያ ባለቤት የነበሩ ባለሀብት ነበሩ ማለት ነው እኚህም ታላቅ ሰው በደርግ የለፉበት ንብረታቸውን የተቀሙ በደርግ ሁለት ጊዜ የታሰሩ ሰው ናቸው ጋሽ ክፍለ የሰይፉ ማለት እህ ናቸው ማንነታቸው ደግሞ እሳቸው ምንድን ነው ብለን ስናይ እንግዲህ በእናታቸውም በአባታቸውም ሸዋ የሸዋ አማራ ናቸው እንግዲህ የጋሽ ክፍሌ ሰይፉ አባት ማለት ማናቸው ልጅ ሰይፉ ሚካኤል ይባላሉ ልጅ ሰይፉ ሚካኤል ማለት ደግሞ አሁን ፎቶ ላይ የምታያቸው ናቸው ልጅ ሰይፉ ሚካኤል ከሸዋ መሳፍንት ወገን የሆኑ ናቸው ልጅ ሰይፉ ሚካኤል በኢትዮጵያ ታሪክ ታላቅ እና በጎ አሻራ ካላቸው የሻዋ አማራ መሳፍንት መካከል የሚገኙ ናቸው የአጼምንሊክ ምንሊክ የአክስታቸው የአጼ የአባታቸው እህት የአክስታቸው የወይዘሮ በለጥሻቸው ሳለስላሴ ማለትም የንጉስ ሳለስላሴ የሸዋው ንጉስ ሳለስላሴ ልጅ የበለጥሻቸው ሳለስላሴ ልጅ የነበሩት የታላቁ ደጃዝማች ሞክሪያ የሞክሪያ ተስፋዬ ደጃዝማች ሞክሪያ ተስፋዬ ወንድም ማለት ናቸው የእሳቸው የልጅ ልጅ ነበሩ ልጅ ሰይፉ ሚካኤል ልጅ ሰይፉ ሚካኤል ማለት በፋሽስት ኢጣሊያ ወረራ አፋር በረሃ ውስጥ ሰራዊት መርተው የተዋጉ በኋላም በጃንሆይ ዘመን በፈረንሳይና ጀርመን የኢትዮጵያ ዲፕሎማት ና ሚኒስትር የነበሩ ሸዋ መሳፍንት ወገን ናቸው ልጅ ሰይፉ ሚካኤል እንግዲህ እኚህ ናቸው ፎቶ ላይ የሚታዩት ናቸው ከዚህ በተጨማሪ በጃንሆይ መንግስት ጊዜ ያደረጓቸው በርካታ ነገሮች አሉ መንግስትን ለመንግስት መሳሪያ መሳሪያና የተተኳሽ አቅርቦት እስከማድረግ ድረስ ማለት ነው ለዚህም በራሳቸው ሀብት በራሳቸው ሀብት በጊዜው ይህን አቅርቦት አድርገው ምንም ገንዘብ ሳይከፈላቸው ያደረጉበት ሁኔታ አለ እንዲሁም ደግሞ ለጎጃም ጎጃም ህዝብ አሁን ለምሳሌ እዚህ ጋር የሚቀርበው ማስረጃ ማህተም ያለው ማስረጃ ልዑል ራስ ሀይሉ ተክል ሃይማኖት የንጉስ ተክል ሃይማኖት ልጅ የሆኑት ልዑል ራስ ሀይሉ ተክል ሃይማኖት ለልጅ ሰይፉ ሚካኤል እዚህ ላይ እንደሚታየው ማለት ነው የጻፉት ለሳቸው የተደረገውን የመሳሪያ የተተኳሽ ገዛ የሚያሳይ ነው አሊያኖች ደግሞ አደገኛ ኢትዮጵያውያን ብለው የስም ዝርዝር ካወጡባቸው ሰዎች መካከል ናቸው ልጅ ሰይፉ ሚካኤል እዚህ ላይ እንደምታዩት ልጅ ሰይፉ ሚካኤል ስማቸው ተጠቅሷል ይሄ ጣሊያኖች ሰነድ ነው አደገኛ ኢትዮጵያውያን ይላል በጣሊያንኛ ማለት አደገኛ ኢትዮጵያውያን ተብሎ ከአርበኞች ወገን የስም ስማቸው ብላክ ሊስት የተደረገበትን የሚያሳይ ነው ስለዚህ ልጅ ሰይፉ ሚካኤል አርበኛ ናቸው ልጅ ሰይፉ ሚካኤል የሸዋ አማራ መስፍን ናቸው ልጅ ሰይፉ ሚካኤል የንጉሥ ሳለስላሴ ከንጉሳ ለስላሴ የዘርሃረግ ናቸው ማለት ነው እንግዲህ ልጅ ሰይፉ ሚካኤል ደግሞ እናታቸው ወይዘሮ ሸዋ ፈራሽ መኩሪያ ናቸው የልጅ ሰይፉ ሚካኤል እናት ወይዘሮ ሸዋ ፈራሽ መኩሪያ የታላቁ ደጅ አዝማች መኩሪያ ተስፋዬ ልጅ ናቸው ደጃዝማች መኩሪያ ተስፋዬ ደግሞ የአጼ ምንሊክ ወንድም ማለት ናቸው አክስታቸው ልጅ ናቸው የልጅ ሰይፉ ሚካኤል አባት ደግሞ አቶ ሚካኤል ብሩ ይባላሉ ብሩ ጴጥሮስ ጳውሎስ አቶ ሚካኤል ብሩ ደግሞ እንግዲህ አቶ የሚለው ማዕረግ በዘመኑ አፄ ምንሊክ ዘመን ትልቅ የክብር ማዕረግ ነው አቶ ሚካኤል እዚህ ፎቶ ላይ የምታዩቸው ከአፄ ሚኒሊክ አጠገብ ጎንበስ ብለው አፄ ምንሊክን የሚያማክሩት እሳቸው ናቸው ከአፄ ምንሊክ አጠገብ የሚታዩት ናቸው አቶ ሚካኤል እንዲሁም የልጅ ሰይፉ ሚካኤል ባለቤት ወይንም ደግሞ የኤልያስ ክፍሌ አባት የጋሽ ክፍሌ ሰይፉ እናት ወይዘሮ ዘውዴ ሀይሌ ወልዳሀኔ ይባላሉ እሳቸው ደግሞ የመራቤቴ እና የመንዝ ተወላጅ ናቸው ልጅ ሰይፉ ሚካኤል የተወለዱት አንኮበር ነው ስለዚህ በአባታቸው ወገን ሙሉ የሸዋ አማራ ናቸው ማለት ነው ያውም ከመሳፍንቱ ወገን ናቸው እንግዲህ የኤልያስ ክፍሌ እናት ኤልያስ ክፍሌ እናት ደግሞ ወይዘሮ አልማዝ ዘለቀ ይባላሉ ፎቶቸው ይህ ነው አሁን የምታዩት ወይዘሮ አልማዝ ደግሞ ማናቸው የልጅ ዘለቀ ግረፍ ከልብ አርጋቸው ልጅ ናቸው ወይዘሮ አልማዘለቀ ዘለቀ የልጅ ዘለቀ ግረፍ ከልብ አርጋቸው መንዜ ናቸው መንዜ ናቸው የልዑል ራስ ምሩ ዘመድ እንዲሁም የወይዘሮ ዮዳነሽ እርገጤ ዮዳነሽ እርገጤ ደግሞ ይፋቴ ናቸው ወይዘሮ የወዳነ ሽርገጤ ልጅ ልጅ ናቸው አባትየው ደግሞ ልጅ ዘለቀ ግረፍ ይባላሉ ልጅ ዘለቀ ግረፍ ከልብ አርጋቸው ግረፍ ከልብ አርጋቸው የሚባሉት አሁን ፎቶ ላይ የምታያቸው ናቸው አብረዋቸው ወይዘሮ የወዳነሽ ይታያሉ ማለት ነው እነዚህም የሸዋ አማሮች ናቸው ሸዋ አማርነትም ባለፈ ከመሳፍንት ወገን ናቸው እኒህም በእናታቸው ደግሞ ወይዘሮ አምሳ ላ ሀብተ ኢየሱስ ይባላሉ ወይዘሮ አምሳ ላ ኢየሱስ ደግሞ የወይዘሮ አልማዘለቀ እናት ማለት ናቸው ወይዘሮ አምሳ ላ ኢየሱስ ናቸው እሳቸው መንዝ ስለዚህ አሁን ያየ ነው ምንድን ነው የኤልያስ ክፍሌ አባት የልጅ ሰይፉ ሚካኤል ልጅ ናቸው በሁለቱም ወገን ሙሉ ለሙሉ በእናታቸውም በአባታቸውም የሸዋ አማራ ናቸው ማለት ነው እንዲሁም ደግሞ የኤልያስ ክፍሌ እናት ወይዘሮ አልማ ዘለቀ እሳቸውም በእናታቸውም በአባታቸውም የሸዋ አማራ ናቸው ማለት ነው ስለዚህ ኤልያስ ክፍሌ መረጃ ቲቪ ዳይሬክተር አንዴ ሻአቢያ አንዴ ኤርትራዊ አንዴ ኦሮሞ የተባለ የሚለጠፈው ነገር በፈጽሞ ውሸት ነው በእናትም በአባትም ሙሉ ለሙሉ የሸዋ ተወላቸው መሆናቸውን ነው ቤተሰቦቹ ያሳየሁት ማለት ነው ሰውን ለማሳጣትና ለማስጠላት ለማጠልሸት የውሸት በህዝብ እንዲጠላ አንድ ሰው የውሸት ማንነት የውሸት የዘር ሀረግ የውሸት ቤተሰብ መስጠት የውሸት የፖለቲካ ማንነት መስጠት ሻአቢያ ነው ማለት ፈጽሞ ግፍ ነው በተለይ ደግሞ አንድ ሰው ለህዝብ በዚህ ደረጃ ራሱን የሰጠ ሰው ሲሆን ለህዝብ የሚለፋ ሰው ሲሆን እድሜ ልኩን ከወጣትነቱ ጀምሮ እስካሁን ድረስ እንግዲህ ኤልያስ ክፍሌ ሰላሳ ምናምን ዓመት ማለት ነው አንድ ሰው ለህዝብ ሲሰራ ሲደክም ወጣትነቱን ለህዝብ ሲሰጥ ማንነቱን ህይወቱን ለህዝብ ሲሰጥ ዝም ብሎ ማንም እየተነሳ የውሸት ማንነት ሊሰጠው አይገባም በተለይ ደግሞ የምናውቅ ሰዎች መናገር መቻል አለብ ይህን ይመስላል ሀተታ ቻነልን እንግዲህ ይደግፉ ሀተታ ቻንል ለመደገፍ በጠቀሰው ስልክ ቁጥር ገዛ ማድረግ ይቻላል እንዲሁም ደግሞ ጆይን የሚለውን በመጫን ቤተሰብ መሆን የሀተታ ቻነል አባል መሆን ይቻላል አመሰግናለሁ ተመልሰን እስከምንገናኝ ድረስ ደናሁ